አሁን ምንድነው የምናደርገው? ሊንክድ ሰርቨርን ክሬት አድርገናል። ከዚህ ቀጥለ ምንድነው የምንፈልገው? ዳታ ሴቱን ክሬት አደርጋለሁ። ተመልከቱ። ይሄ ማለት ምን ማለት ነው? ቅድም እንደነገርኳችሁ ብሎብ ስቶሬጅ ነበረን። ብሎብ ስቶሬጅ ውስጥ አንድ ቴክስት ፋይል ፈጥሬያለሁ። ይሄን ብሎብ ስቶሬጅ አካውንቱን ብቻ ነው የነገርኩት። ያ ማለት ሊንክድ ሰርቨር ፈጠርኩ ማለት ነው። ከዛ በኋላ ግን የትኛውን ፋይል ነው የሚያመጣው የሚለውን የምነግርበት ደግሞ ዳታ ሴቱ የሚባለው ነው ማለት ነው። ናው እዚህ ጋር መጣለሁ። ተመልከቱ። ይችን ነገር ፈጥሬያለሁ። ዳታ ሴት ላይ መጣና ክሊክ አድርጌ ኒው ዳታ ሴት ለዋለሁ ማለት ነው። let me see if it is recording again. There you go. Perfect. Okay. ከዛ በኋላ ብሎብ ስቶሬጅ ለዋለሁ። ይችን ነገር ክሊክ አደርጋታለሁ። ከዛ ኮንቲኒው የሚለውን ነካለሁ። የትኛው ፋይል ታይፕ ነው የምትፈልጉት ይላችኋል። ኤክሴል የሚል አለ። ኤክሴል ፋይል ቢኖረን ኖሮ እና ብናስቀምጥ ኖሮ ኤክሴልን እንመርጥ ነበር። ጄሰን ማለት ጃቫስክሪፕት ኦብጀክት ኖቴሽን ማለት ነው። አለበለዚያ ኦአርሲ የሚባል አለ፣ ኤክስኤምኤል አለ፣ ፓርኩዌት የሚባል አለ፣ ኦር ደግሞ ዲሊሚትድ የሚል አለ። ሲኤስቪ ማለት ኮማ ሰፓሬትድ ቫልዩ ማለት ነው። ይሄን ደብል ክሊክ ሳደርገው አውቶማቲካሊ ምን ያመጣልኛል? ተመልከቱ። ስሙን ያመጣልኛል። እዚህ ጋር የፈለግነውን ስም መስጠት እንችላለን። ኦኬ ማን ይባል ስሙ? ያ ፋይል ስሙ ማን ይባል ነው የሚለን። ዲሊሚትድ ቴክስት ይበለው ምንም ችግር የለውም። ከዛስ ሊንክድ ሰርቨር ኔሙን ንገረኝ ይለኛል። ስቱደንት ሲኤስቪ እንለዋለን። ከዛ በኋላ የመጀመሪያውን ሮ ሄደር ነው አልኩት። ለምን የምታስታውሱ ከሆነ ወደዚህ ብመጣና ባሳያችሁ ወደዛች ፋይል ማለት ነው ቅድም የነበረውን ፋይል ላይ ብመጣ እዚህ ጋር ብታዩት የመጀመሪያው ሮ ይሄ ነገር ምንድነው ማለት ነው? it is ሄደር ነው ማለት ነው። ስለዚህ ካደረኩ በኋላ ፋይሉ የተቀመጠበት ቦታ ስቶሬጅ አካውንቱን ይችን ክሊክ ሳደርጋት ኦል ስቶሬጅ አካውንት 30 ቢኖራችሁ እዚህ ውስጥ ይደረድርላችኋል። የትኛው ጋር እንዳስቀመጣችሁት ማወቅ አለባችሁ። እኛ ኢንፑት ነው ያልነው። ኢንፑት ውስጥ ነው አልኩት። ኢንፑት ውስጥ ማን የሚባል ተብሎ ነው የተቀመጠው? ስቱደንት ሪከርድ የሚል። ከዛ በኋላ ምን ታደርጋላችሁ? ኦኬ ትሉታላችሁ ማለት ነው። ናው ኢሚዲየትሊ ምን ያደርግላችኋል? እዚህ ጋር ይመጣል። ስኬማውን ብታዩት እዚህ ጋር ሁሉም ስትሪንግ ታይፕ ናቸው። ቅድም እንደነገርኳችሁ ስትሪንግ ታይፕ የሆነው በምን ምክንያት ነው? ቴክስት ፋይል ስለሆነ። ቴክስት ፋይል አያውቅም። ኢንቲጀር ነምበር ምናምን የሚባል አያውቅም። ፍላት ኦኬ ኤቭሪቲንግ ኢዝ ዘ ሴም። ያ ነው ማለት ነው። ፓራሜትር ቢኖራችሁ ፓራሜትሩን ማየት ትችላላችሁ። ኮኔክሽኑ ማለት ምን ማለት ነው? በሊንክድ ሰርቨሩ ማለት ነው። ይታያችኋል። ሊንክድ ሰርቨሩ ራሱ ኮኔክሽኑን መታችሁ ኤዲት ማድረግ ትችላላችሁ። ከፈለጋችሁ ቴስት ማድረግ ትችላላችሁ ኮኔክሽኑ። ይሄ ማለት ነው። ኦኬ ሪሊ ስቶሬጅ አካውንቱን አክሰስ ማድረግ ይችላል ብላችሁ ቼክ እያደረጋችሁ ነው ማለት ነው። ኦኬ ጉድ ናው ይሄን ጨረስኩ። ተመልከቱ። ይሄ አለቀልኝ። ናው ዋት ዘ ኔክስት ስቴፕ? በደንብ እንደምታዩት ይሄንን ጨረስኩ። ከዚህ በኋላ ምን ያደረኩ ነው ማለት ነው? ዳታ ሴቴን ጨረስኩ ማለት ነው። አያችሁ ዳታ ሴቱ አለቀ። ዋት ዘ ኔክስት ስቴፕ? I have to create a linked server to the SQL server. Then I will show you in the next video ማለት ነው።